አሰላሙ አሊኩም ወረመቱላ ወበረካቱ ውድና የተከበራችሁ የኡስም ዩትዩብ ቻናል ቤተሰቦች እንዴት አላችሁ እኔ ሰላም መልካም ነኝ አልሐምዱላ ረብልለሚን ሐምድ ሽኩር ይገባው እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑልኝ ይዘው ትርምኞቴ ነው እንሻ ሀገራችን ሰላም እንዲያደርግልን ሰላም መልካሙን እንዲያሰፍንልን የብስራ ተከበር ብስራ ዜና አላ እንዲያሰማን ሁላችንም በዶ እንጠናከር እንበረታታ በሳዑዲ ማጎሪያ ቤት የተሰቃዩ ተንገላቱ ለሚገኙት ወገኖቻችንም ድምፅ እንሆናቸው አረቢያ ማጎሪያ ቤት ለሚሰቃዩት ወገኖቻችን እንዲሁም በወለጋና በአካባቢው በአፋርና በአካባቢው በአጠቃላይ በመላ ኢትዮጵያ ደማቸው እየፈሰሰ በከንቱ ለሚገኙት ንጹሀን ወገኖቻችን ድምፃችን ማሰማታችን ማቆምና መዘንጋት የለብንም ፍትህ በመላው ኢትዮጵያ በከንቱ ደማቸው እየፈሰለ የሚገኙት ወገኖቻችን ውድት ቻናል ቤተሰቦች እንደምታውቁት እንግዲህ ይሄ ቻናል ጠቃሚን የምንጠቁምበት ቻናል ነው እንዲሁም ደግሞ የሚጠቅመን የሚጠቅመን ነገር የምንነጋገርበትና የምናወራበት ቻናል ነው ስለዚህ ዛሬ ደግሞ በአንድ ርዕስ ጉዳይ እንድናገር ፈለኩኝና ብቃልኩኝ እሱም ከሁለት ዓመት በፊት አንድ ቦታ ወይንም ደግሞ ባዶ መሬት መቶ ካሪ ሜትር ግዛ የተባልኩት ነበር በዛ ሰዓት የተባልኩትን ገንዘብ አሁን ላይ ደግሞ ያነ ቦታ ስንት እየተሸጠ ይገኛል በጣም በሚገርማችሁና በሚደንቃችሁ ሁኔታ ልታምኑት በማትችሉት ሁኔታ ላይ ይገኛል ይህን ጉዳይ ሰፋ አድርገን ከእናንተ ጋር መወያይና እንዲሁም ደግሞ በጣም ጠቃሚ የሆኑ መልእክቶችን አስላልፍላቸኋለሁ ከቦታና ከቤት ጋር በተያያዘ ጉዳይ ማለት ነው ለዚህ ቻናል አዲስ ከሆኑ ሰብስክራይብ አድርገው የዶል ምልክቱን መጫና ይርሱ ከወርዳችሁ ላይክ አድርጉልን ሀሳብ ናስታችሁ እንደተለመደው ኮመንት ላይ ጻፍጻፍ አድርጉልን ይጠቅማላችሁ ካሰባችሁ ደግሞ ለወዳጅ ዘመዶ ሼር ሼር እያደርጉ ወደ ጉዳያችን ስንሸጋገር በአሁኑ ሰዓት እንግዲህ ያለ ምንም ማወላወል እያደር እየቀነሰ የሚሄደው የዳሃ ኪሎ ብቻ ነው ይላሉ እውነቶ ይሳሰት መልሱ ልናንተ ጥየዋለሁ ትላንትና ያስቀመጣችሁት ወይንም ትላንትና ሱቅ ላይ ሄዳችሁ ጠይቃችሁት የመጣችሁትን እቃ በተለይ ከቤት ስራ ጋር በተያዘ ማቴሪያል ዛሬ ጠይቃችሁ መጣችሁ ዛሬ በተባላችሁት ገንዘብ በማግስቱ ብትሄዱ አታገኙትም የመጣ ይዞት ሂዷል ነው የሚሏችሁ ወይንም የፈጠነው ወስዶታል ይሏችኋል በተለይ በተለይ ሳምንት ሁለት ሳምንት አንድ ንቃ ልትገዙ ወይ ይቀንሳል ብላችሁ አስባችሁ ዛሬ ተወዷልና ነገ ሊቀንስ ይችላል ተብላችሁ ወይንም ተረጋጉ ዩ ተብላችሁ ከሆነ ያኔ ወይኔ ነው የምትሉት በእርግጠኝነት ነው የምነግራችሁ። አንድ ምነግራችሁ መልእክት የሆነ ነገር ማድረግ ከፈለጋችሁ በሳቱ ጠይቃላችሁ ሳትገዙት ቀርታችሁ ጨምሮባችሁ ወይኔ ከምገዛ ከማለት ይልቅ ገዝታችሁ ለምን ገዛሁ ብረጋጋ ኑሮ ማለት ይቀላል ለምን ታውቃላችሁ ምንም ነገር እያደር የሚቀንስ ነገር ስለሌለ ነው ትላንት የዛሬ ሁለት ወር ወር ሁለት ወር ስንጠይቅ እቃ ስናስጠይቅ ስሚንቶ ወይንም ደግሞ ቆርቆሮ ወይንም ደግሞ ቢስማር ወይንም ሌላ እቃ ጠይቀን የዛሬ ወር ሁለት ወር ጠይቀን በቅናሽ ማለት የሆነ ዋጋ ነግረውን ይቀንሳል ብለን አድረን ዛሬ ላይ ሄደን ስንጠይቅ ቀንሶ ያገኘ ነው ምሳሌ ይህን አይደለም እንዲሁም ጨምሮ ነው ያገኘ ነው ስንቶቻችንን ለቤተሰብ እንናገራለን ግዙ ልንላለን ቤተሰብ ብለው ወይንም ይቀንሳል ብለው ያስቡልንና ገንዘባችንን እንዳይበላ ይፈልጉና ይቀንሳል ተብለናል ተረጋጉ እንባላለን ወይንም ደግሞ ራሳችን ሲወደድብን ይቀንሳል ብለን እናስባለን ግን ገንዘቡን ከእጃችን እንደያዝ ነው ገንዘቡ የመግዛት አቅሞ እየወረደ ማቴሪያል ና እቃዎች አዝቤዛ ደግሞ ጣራ እየነካ ከመሄድ ውጭ ሌላ ምን የሚያየነው ነገር የለም ስለዚህ በማንኛውም አይነት ሁኔታ መግዛት የምትፈልጉትን ነገር በሰዓቱ ግዙ አታወላውሎ በተለይ ከቤት ስራ ጋር በተያዘ ምንም ማወላወል አይጠበቅባቸውም በሰዓቱ አቅማችሁ በሚፈቅደው መልኩ በአቅማችሁ ያላችሁን ነገር ባላችሁ አባቅታችሁ የሆነ ነገር ስሩ አድርጉ መግዛት የፈለጋችሁትን ነገር ብር ይዛችሁ ነገ ይቀንሰልናል ብላችሁ አስባችሁ ገንዘብ በጃችሁ አታሳድሩ ወይንም ስራው ይቆይልኝ ብላችሁ አታስቡ በሰዓቱ ባለው ዋጋ ገዝታችሁ አሰሩ ከዛም ታዩታላችሁ በማግስቱ ወይንም በሳምንቱ በሁለት ሳምንቱ ያነቃ ጨምሮ ነው እንጂ የምታገኙት ቀንሶ አታገኙትም ደላር ከዚህ ትንሽ ይጨምራል እዛ ጋር ሦስት አራት እጥፍ ይጨምራል ምናልባት ዶላር እያደር እየቀነሰ እየሄደ ከሆን እቃ ሊቀንሰ ይችላሉላችሁ ልታስቡ ትችላላችሁ ግን እስኪ እንደው ሀቅ ሀቁ እንነጋገር ስደት ላይ ያለን ሰዎች ዶላር እያደር እየጨመረ ነው እየቀነሰ ነው ያለው በቃ ይሄ ነው መልሱን የሚሰጠን እየጨመረ እየሄደ ከሆነ በምንም ሁኔታ እቃ የሚረጋጋበትና የሚቀንስበት ምንም ምክንያት የለም እና እኔ ወደ ራሴ ጉዳይ ስገባላችሁ በጣም የገረመኝ ነገር በጣም የደነቀኝ ነገር ከሁለት ዓመት በፊት ነው ከአካባቢ ቦታ መግዛት እፈልግና ለቤተሰቡ ተናገርኩኝ ቦታ አፈላልጉልኝ ቦታ ፈልጉልኝ ብዬ ቤተሰብም በት በት አሉና ፈለጉልኝ እንደምታውቁት እኔ እንደናንተ ስደት ላይ ነው ያለሁት ተፈለገልኝና ተደወለልኝ ቦታ ተገኝቶልሃል አሉኝ በሰዓቱ እኔ እንደዛ አላሰብኩትም ነበር ከዚ አካባቢ አንድ መቶ ካሪ ሜትር በዛ ዋጋ ይኖራል ብዬ አላሰብኩም ማለት እኔ ያሰብኩትና ያገኘውት እውነታ የተለያየ ነበር ከአቅሜ በበላይ ነበር በሰዓቱ ስጠይቃቸው ከ350 እስከ 400 የኢትዮጵያ ብር ነበር ያሉኝ አንድ 0 ካሪሜትር ህጋዊ ካርታ ያለው ፕላን ያለው ቦታ ማለት ነው በእርግጥ ካርታን ፕላንም አለው እነዚህ ፕላን የሚባሉት ነገሮች ቤት ከተሰራለት በኋላ ነው የሚወጣው ግን የይዞታ ቦታ ነበርና ቦታ ወደ 3400 ካሪሜትር ነበራቸው ከዛ ላይ ከፍለው መሸጥ ይፈልጉ ነበር ከ350 እስከ 400 ሺህ ኢትዮጵያ ብር ተባልኩኝ በጣም ደነገጥኩኝ አቅሙ የለለኝ ስለሆን እንጂ አቅሙ ቢኖለኝ አላወላውልም ግን በሰዓቱ እኔ ከ150 እና ከ200 ያልበለጠ ቦታ ነው ምፈልግ የነበረው ግልጹ ነው ምነግራቸው ላ ቂቃ ቃይ እንድትማሩበት ስለምፈልግ ነው ግልጹ ምነግራችሁ በሰዓቱን አቅም የለኝም ሌላ ሰው በ375 እንደዛ አካባቢ ያንን ቦታ ገዛው አበቃ በዛ አይነት ሁኔታ እኔም እዛ አካባቢ ቦታ መግዛት ትፈልጋለሁ እያዳር ይጨምራል አምስት ይገባል ስድስት ይገባል አትልፉ ቪዲዮ ላረዝምባችሁ አልፈልግም እንቁ የሆነውን መልእክት ነው ማስተላለፍ የምፈልገው እናንተም እንድትሸወዱ ስለማልፈልግ ይቀንሳል ብላችሁ እንድትበሉ ስለማልፈልግ አሁን ላይ ብታምኑም ባታምኑም ያን 100 ካሪ ሜትር 375000 የተሸጠው ወይም ከ350 እስከ 400 ግዛው ተብዬ በሰዓቱ አቅሜ ስላልፈቀደ ያልገዛሁት ቦታ በአሁኑ ሰዓት 1ድ ሚሊዮን ኢትዮጵያ ብር እየተለመነ ሰውየው ደግሞ የቦታው ባለቤት ደግሞ 12 ሚሊዮን ካልሆነ አልሸጥም እያለ እንደሆን በሰሞኑ ሹካሉኝ ይሄው ነው እውነቱ በእርግጥ በእርግጥ ያንም ቦታ አላህ ለእኔ ያለው ቢሆን ኖሮ አይቀርም ነበር ለእኔ አላለውም አልቆጭም ምክንያቱም አላህ ለእኔ ያለልኝ ነገር ስላላስቀረብኝ ነገር ግን ከዚህ ጋር ላስተላልፍላችሁ መፈልገው መልእክት ምንድን ነው እናንተ የሆነ ነገር መግዛት ስታስቡ አቅም ያላችሁ ሰዎች ገንዘብ በእጃችሁ ይዛችሁ ይቀንስልናል ብላችሁ አታስቡ ይቀንስልናል ብላችሁ አትዋሉ አትደሩ መግዛታችሁ ግድ ከሆነ በሰዓቱ ግዙት ማደራችሁ ይበልጡ ወጭ እንድታወጡ እንጂ ቅናሽ የሆነ ወጭ እንድታወጡ አያደርጋችሁምና በማንኛውም ሁኔታ የዛሬው መልእክት ይህን ይመስላል ወሰላሙ አሌይኩም ረመቱላ